ከአብሮነት ለኢትዮጵያ ፌደራላዊ አንድነት ባጭሩ አብሮነት የተሰጠ መግለጫ ብሄራዊ ደህንነት ከምርጫ በፊት በቅርቡ የተቋቋመው አብሮነት ለኢትዮጵያ ፌደራላዊ አንድነት ባጭሩ አብሮነት የተቋቋመበትን ውስን ዓላማ መሰረት አድርጎ የተግባር እንቅስቃሴዎችን ማድረግ ጀምሯል። ወነተኛ የፌደራሊስት እና ያንድነት ኃይል የሆነ የፖለቲካ እንቅስቃሴ በጉጉት ይጠብቅ የነበረው ህዝብም ከተጠበቀው በላይ አንታይ ድጋፍ ለአብሮነት ማሳየት ጀምሯል። ይህን እንቅስቃሴ የበለጠ እንዲሰፋና እንዲጠናከርም አብሮነት በርካታ ጠቃሚ ቅዶችን ተልሞ በቅረም ተከተል መተግበር ጀምሯል። የአብሮነት ጊዜያዊ የሥራ አመራር ምክር ቤት ጥር 16 ቀን 2012 ዓ.ም ተብረት ባካሄደው መደበኛ ስብሰባው ያገሪቱ ወቅታዊ ሁኔታ በስፋት በመገምገም የሚከተሉት አገራዊ ጉዳዮች ላይ አቋም ወስዷል። በቅርቡ ባሸባሪ ታጣቂ ኃይል ታፍነው የተወሰዱ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ ለሀገራችን ህዝብ እጅግ በጣም አሳሳቢና አስጨናቂ ጉዳይ ሆኗል። መንግስት የነዚህ ተማሪዎች ጉዳይ እስካሁን መፍትሄ እንዲያገኝ ማድረግ ካለመቻሉም በላይ ስለ ተማሪዎቹ የደህንነት ሁኔታ ግልጽና ተጨባጭ መረጃ እየሰጠ አይደለም። በእኛ እምነት ለአንድ ሀገር መንግስት ከዚህ በላይ አሳሳቢና ቅድሚያ ትኩረት ሊሰጥ የሚገባ የዜጎች የሰማይ መብትና የብሔራዊ ደህንነት ጉዳይ አለ ብለን አናምንም። ነገር ግን መንግስት ስለዚህ አሳሳቢ ጉዳይ ተገቢ ትኩረት እንዳልሰጠ በግልጽ እየታየ ነው። በዚህ ምክንያት ህዝባችን የነኚ ታጋሽ ተማሪዎች ደህንነትና ህልውና በተመለከተ ከፍተኛ ግራ መጋባትና ጭንቀት ውስጥ ወድቋል። ስለሆነም መንግስት ከማንኛውም ሀገራዊ ጉዳይ በላይ ለነኚህ በገታ ላይ ለሚገኙ ልጆቻችን ነጻ መውጣት ቀዳሚ ትኩረት ሰጥቶ እንዲሰራ ታጋቾች ስለሚገኙበት ሁኔታ ግልጽና ተጨባጭ መረጃ ባስቸኳይ እንዲሰጥ አብሮነት ይጠይቃል። መገናኛ ብዙሃንም ይህ ጉዳይ በልዩ ትኩረት በመከታተልና ተጨባጭ መረጃ ለህዝብ ማቅረብ የበኩላችሁን የሞያና የዜግነት ኃላፊነት እንድትወጡ በዚህ አጋጣሚ ጥሪያችንን እናቀርባለን። የኢትዮጵያ ምርጫ ቦርድ መጪውን ሀገራዊ ምርጫ በተመለከተ በቅርቡ ባወጣው ጊዜ ሰሌዳ መሰረት መጪው ምርጫ ነሐሴ 10 2012 ዓ.ም እንዲካሄድ መወሰኑ ይፋ አድርጓል። አብሮነት ይህንን የምርጫ የጊዜ ሰሌዳ በተመለከተ ሰፊ ውይይትና ግምገማ አካሂዶ የሚከተሉትን አቋሞች ወስዷል። አንድ፣ አብሮነት የተጀመረው የለውጥ ሂደት ውጤታማ መሆኑ ሳይረጋገጥ በአገራችን አንጻራዊ ሰላምና የህግ የበላይነት ሳይሰፍን ህዝብና የፖለቲካ ድርጅቶች በመዋቅርም ሆነ በስነ ልቦና ነጻና ፍትሃዊ ምርጫ ለማካሄድ ዝግጁ ባልሆነበት ሁኔታ ምርጫ ማካሄድ ተገቢ ነው ብሎ አያምንም። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ጊዜ ሰሌዳ አዘጋጅቶ ከመጽደቁ በፊት ምርጫ መካሄድ ያለበት መቼ ነው በሚለው መሰረታዊ ጥያቄ ላይ በቅድሚያ መንግስትና ፓርቲዎች የጋራ ድርድርና ውይይት ማድረግ አለባቸው። አሁንም ከምንገኝበት እጅግ አሳሳቢ ብሔራዊ ደህንነት ስጋት አንጻር ምርጫው መቼ መካሄድ እንዳለበት መወሰን ያለበት በመንግስትና በፓርቲዎች የጋራ ድርድርና ውይይት እንጂ በምርጫ ቦርድ መሆን የለበትም። ሁለት፣ የኢትዮጵያ ምርጫ ቦርድ ዝርዝር የምርጫ አፈጻጸም ረቂቅ ደንቦችን በማውጣት ሂደት ላይ ይገኛል። ነገር ግን በዋናውና በቅርቡ በጸደቀው የምርጫ ማስፈጸሚያዎች ላይ ፓርቲዎች ገና ባልተስማማንበትና አዋጁ እንደገና እንዲታይ ጥያቄ በማቅረብ ላይ በመንገኝበት ባሁን ወቅት ይህንን ያልተስማማንበትን አዋጅ መሰረት ያደረጉ ደንቦችን ማውጣት ተገቢ አይደለም። ስለሆነም አዋጁ እንደገና ተሻሽሎ እስከሚወጣ ድረስ ዝርዝር ደንቦችን የማጽደቁ ሂደት እንዲቆም እንጠይቃለን። 3. የምርጫ የጊዜ ሰሌዳው ገና ባልጸደቀበትና የፓርቲዎች የምረጡኝ ቅስቀሳ ማካሄድ ባልታወጀበት ባሁን ወቅት ብልጽግናና ኦፌኮን የመሳሰሉ ፓርቲዎች ከህግ ውጪ የምርጫ ቅስቀሳ መጀመራቸው እየታየ ነው። ይህ አይነት ህገወጥ ተግባርና የምርጫ ሂደት ከመጀመሩ በፊት አገሪቱ ይቅርታይን አርተ ነገር ልድገመው። ይህ አይነት ህገወጥ ተግባር ገና የምርጫው ሂደት ከመጀመሩ በፊት አገሪቱን የፖለቲካ ቀውስ ውስጥ የሚያስገባሉታዊ ውጤት ሊያስከትል ስለሚችል ይህ ህገወጥ የምርጫ ቅስቀሳ ባስቸኳይ እንዲቆም እንጠይቃለን። 4. ቀደም ሲል የኢትዮጵያ ምርጫ ቦርድ የምርጫ ማስፈጸሚያ ቁሳቁሶችን ለማስመረጥ ከአንድ የተባበሩት አረብ ኤሚሬትስ አካባቢ ከሚገኝ የውጭ ካምፓኒ ጋር ስምምነት መፈራረሙን መግለጹ ይታወሳል። በአሁኑ ወቅት የውጭ ኃይሎች ያንድን አገር ምርጫ ውጤት በተለየ መንገድ ጣልቃ እየገቡ የሚያዛቡበት እድል ሰፊ በመሆኑ
የምርጫ ቦርድ እንዲህ አይነት አሳሳቢ ጉዳዮችን በተመለከተ ከተቃዋሚ ፓርቲዎች ጋር ግልጽ ውይይት ባላደረገበት ሁኔታ ቁሳቁሶቹን የማስመረጥ ሥራ እንዳይጀምር እንጠይቃለን። አምስት ቀደም ሲልም ሆነ በአሁኑ ወቅት የአዲስ አበባን የምርጫ ውጤት ሊያዛቡ የሚችሉ የነዋሪዎች መታወቂያ ካርዶች ያላግባብ የማደል ተግባር እየተፈጸመ እንደሆነ የሚጠቁሙ መረጃዎችን ከህዝብ እየደረሱን ነው። የኢትዮጵያ ምርጫ ቦርድ ያን አንድ ገለልተኛ ኮሚቴ አቋቁሞ ይህንን አሳሳቢ ጉዳይ ከወዲሁ በአግባቡ እንዲያጣራና ግኝቱንም ለህዝብ ይፋ እንዲያደርግ እንጠይቃለን። ስድስት በአሁኑ ወቅት በማንኛውም ሁኔታ ቢሆን ምርጫ እንዲካሄድ አቋም የያዙና ይህንን አቋማቸውን በይፋ እያራመዱ የሚገኙ የመንግስት ተቋማትም ሆኑ ፓርቲዎች ምርጫው ያለ ጊዜው ተካሄዶ ሊጠፋ ለሚችለው የሰው ህይወት ሊወድም ለሚችለው የሀገር ንብረትና በአጠቃላይ በሀገር ህልውና ላይ ሊደርስ ለሚችለው ከፍተኛ አደጋ ኃላፊነት እየወሰዱ ስለመሆኑ አስቀድመው ደጋግመው እንዲያስቡበት አብሮነት ያሳስባል። ሰባት የኢትዮጵያ ምርጫ ቦርድ የተለያዩ የምርጫ ዝግጅቶችን ተገቢ ጥንቃቄ በጎደለው ጥርፊያ ለማከናወን ሲሞክር እየታዘም ነው። የሚወሰናቸው ጉዳዮችም ለይስሙላ ያህል ለውይይት ከማቅረብ ውጪ የሌሎችን አስተያየት የመቀበል ልባይ ፍላጎት እንደሌለው እየታዘም ነው። ይህ ሁኔታ የምርጫ ቦርዱን ገለልተኛነት ገና ከወዲሁ ጥያቄ ውስጥ እንዳያስገባ ስጋት ፈጥሮብናል። እንደ አይነት ስጋት ከኛ አልፎ በህብረተሰብ ውስጥ ከተፈጠረ በምርጫው ሂደትና ውጤት ላይ ያስከትል የሚችለው ጣጣ ከወዲሁ ግምት ውስጥ በማስገባት ምርጫ ቦርድ የሚወሰናቸውን ጉዳዮች በግልጽነት በሰከነና አሳታፊ በሆነ አሰራር እንዲፈጽም እንጠይቃለን። ስምንት በአጠቃላይ የሀገሪቱ ወቅታዊ ሁኔታ ለመገምገም አብሮነት ባደረገው ሙከራ የተገነዘብነው አገሪቱ አሳሳቢ የብሄራዊ ደህንነት ስጋት ውስጥ የምትገኝና ወዴት አቅጣጫ እየሄደች እንደሆነ ግራ አጋቢ ሁኔታ ውስጥ የምትገኝ መሆኑ ነው። በዚህ ሁኔታ ውስጥ ሆኖ አገራዊ ምርጫ ለማካሄድ መሞከርም ሆነ አገሪቱ በዚህ ሁኔታ ውስጥ ሆኖ አገራዊ ምርጫ ለማካሄድ መሞከርም አገሪቱን ወደ ባሰና ከቁጥጥር ውጭ ወደ ሆነ የፖለቲካ ቀውስ ሊያስገባት ይችላል የሚል ከፍተኛ ስጋት አብሮነት አድሮበታል። ይህንን ነባራዊ ሁኔታ በወሳኝ መልኩ ቀይሮ አገሪቱን ወደ መዋቅራዊ ዲሞክራሲ የማሸጋገር ብቃትም ሆነ ፍላጎት አሁን በስልጣን ላይ የሚገኘው መንግስት እንደሌለው አብሮነት ይገነዘባል። ስለሆነም አገራዊ ምርጫ ማካሄዳችን ለተወሰነ ጊዜ እንዲራዘም እና እንደ ሀገር ሰላማዊ ነጻና ፍትሃዊ ምርጫ ለማካሄድ የሚያስችሉን ተግባሮች በብቃት ማከናወን የሚያስችለን አንድ የእርቅና የሽግግር መንግስት እንዲቋቋም ጥሪያችን በድጋሚ እናቀርባለን። ይህ የእርቅና የሽግግር መንግስት ለምንና እንዴት መቋቋም እንዳለበትም መንግስትና የፖለቲካ ኃይሎች ተገናኝተው መወያየትና መደራደር በአስቸኳይ መጀመር እንዳለባቸው አጥብቀን እናሳስባለን። በመጨረሻ አገራችን በአሁኑ ወቅት እጅግ አሳሳቢ የሆነ የብሔራዊ ደህንነት ስጋት ውስጥ እንደምትገኝ ተገንዝበን ይህ ስጋትን ያለ ዜጎች ተሳትፎ ተግባራዊ እንቅስቃሴ ሊቀለበስ እንደማይችል አውቀን የሀገር ደህንነት የሚያሳስበን ዜጎች ሁሉ አብሮነትን በሁለንተናዊ መልኩ በመደገፍ ተሳትፎ እንድናደርግ በዚህ አጋጣሚ ጥሪያችን እናቀርባለን። አብሮነት ለኢትዮጵያ ፌዴራላዊ አንድነት ባጭሩ አብሮነት ጥር 20 ቀን 2012 ዓ.ም ተመረጠ አዲስ አበባ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።